بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم ركوكم بمملكت ريلي عند مسلم اجيك ميقرا ركوكم يتدرجبتنا ለሌሎቹ አስተማሪ በሆነ ሁኔታ በዚህ ሁኔታ መከተል ያለበት ነው ማለት ነው እና የዚህን ርክክብ ሂደት አጠቃላይ እንትን سنመለከት ሁለት ወይ ሶስት ተመሳሳይ ውይይቶችን በማድረግ ነገሮችን የበለጠ የመረዳዳቱን መድረክ ፈጥረን ነበር ማለት ነው ስንጀምር ማለት ነው በዚህ ሁኔታ ያለውን ነገር በሙሉ በመረዳዳት እነሱም በተዋረድ እስከ ክፍለ ከተማ ድረስ ያሉትን ተወካዮቻቸውን በዚህ ሁኔታ የማሳመኑን ስራ በመስራትና በመተጋገዝ ለጋራ አንድነትና ለጋራ እኩልነት ሰላማዊ የሆነ ልማታዊ የሆነ ሁኔታ ይሄን ነገር የተሳካ ለማድረግ ከፍተኛ አስተዋጽኦ በማድረጋቸው በጠቅላይ ምክር ቤቱም ስም ሆነ በአዲስ አበባ ሙስሊሞች ስም ከፍተኛ የሆነ ደስታ የመግለጽ ፈልጋለሁ። ዝርዝሩ ሁኔታው ምንድነው? ያው ይሄ ሴሪሞኒያል እንትን ቢሆንም የመጀመሪያ የነበረው በተከታታይ ግን ካሁን ሰዓት ጀምሮ የሚሰሩ ተከታታይ የርክክብ ሂደቶች ይኖራሉ ማለት ነው። በአጠቃላይ የመጀመሪያው ርክክብ አማናው ነው። አማናው ለኡማው ኡማውን ሰርቭ ለማድረግ እነዚህ በኃላፊነት የመጡት 11 የዑለማ ተወካዮችና 7 የቦርድ አባላቶች በጋራ ሆነው ይሄን ምክር ቤት ለተወሰነ ጊዜ ራን አድርገው የሚፈልጉትን ነገር በኋላ ላይ ታርጌታቸውን ወይም ለኃላፊነት የመጡበትን የስራ ኃላፊነት የማከናወን ስራ ነው። አሁን ግን ከርክክቡ ጋር በተያያዘ ከአማናው ባሻገር የርክክብ ሂደቶች መሆን ያለባቸው ስራዎች አሉ። የተጀመሩ ስራዎች አሉ፣ የተጠናቀቁ ስራዎች አሉ፣ እቅድ ላይ የተያዙ ስራዎች አሉ። እነዚህ በዝርዝር በእያንዳንዱ ከፕሬዚደንቱ ጀምሮ እስከ ዘርፍ ድረስ ያሉትን በሙሉ ከሚመለከታቸው የስራ አዲስ የስራ ኃላፊዎች ጋር በመሆን ርክክቦች ይከናወናሉ ማለት ነው። ሁለተኛው ንብረትን በሚመለከት ነው። ንብረትን በሚመለከት ዝርዝሮች አሉ። የተደራጀ ድርጅት ስለሆነ ይሄ በአግባቡ በዛ ዝርዝር መሰረት እያንዳንዱ ርክክብ የሚፈጸም ነው የሚሆነው ማለት ነው። ከዛ ባሻገር ደንብና መመሪያዎችም ይኖራሉ፣ የሰነድ መረጃዎች ይኖራሉ፣ የፋይናንስም የመስጂድ ካርታዎችም ተመሳሳይ ሁኔታዎች። እነዚህ በርክክቡ ሂደት ውስጥ ደረጃ በደረጃ የሚከናወኑ ናቸው ማለት ነው። በዚህ ደረጃ ከዛ ባሻገር የሰው ኃይሉም አለ። የሰው ኃይሉ እስከ መስጊድ ድረስ ተከፋይ የሆኑ ዝርዝሮቻቸው በቅጥራቸው ቋሚም ኮንትራክትም የሆኑ ካሉ እንደ አይነታቸው ተለይተው ከኃላፊነታቸው ማንጻት በመለየት የርክክቡ ሂደት በዛ ሁኔታ ይጠቀሳል። ስለዚህ ባለኝ መረጃ ከ1000 ያላነሱ ሰራተኞች ያሉበት ነው አጠቃላይ በዚህ በመጅሊሱ ስር ማለት ነው አጠቃላይ። ስለዚህ ይሄ ሰፊ የሆነ የሰው ኃይል ርክክብ ማለው ማለት ነው። ከዛ ባሻገር በሂደት የሚደረጉ ነገሮች የኦዲት ሪፖርቶችም ይኖራሉ። አግባብ ባለው ነገር ተደርጎ የኦዲት ርክክቡ ይደረጋል ማለት ነው። ከዛ ባሻገር ገንዘቦች ያሉ የባንክ አካውንቶች ወደ 8 አሉ ባለኝ መረጃ። እነዚህ ርክክብ ይደረግባቸዋል ማለት ነው። እነዚህ ሁሉ የርክክቡ ሂደቶች ናቸው። በአሁን የርክክብ ስናወራ በዚህኛው ሌቭል ያለው ይሁን እንጂ በአስሩም ክፍለ ከተማዎች በቀጣይ ቀናቶች ከነገ ጀምሮ ርክክቦቹ በሂደት ይደረጋሉ ማለት ነው እንደ ሁኔታቸው እየታየ። ስለዚህ በወረዳም ሌቭል ያሉ ቢሮዎችም ንብረቶችም ያሉት በሙሉ በአግባቡ ከሚወከሉት ሰዎች ጋራ እና በአካባቢው ደግሞ ኃላፊነት ከሚወስዱ የአዲስ አመራሮች ጋር በመሆን ርክክቦቹ በሂደት ይደረጋሉ። እስከዛ ግን ከመስጊድ ጀምሮ ያለው ነገር ባለበት ሁኔታ ላይ መቀጠሉ ተገቢ ነው የሚሆነው። ይሄ ማለት አዲስ አበባ ላይ የምናደርገው ርክክብ በሞዴልነቱ ለሌሎችም ክልሎች አርአያ ሊሆን በሚችል ሁኔታ መቀጠል ያለበት ነው። ትልቁ ኃላፊነት በፌዴራል ደረጃ የወረደውን የዚህ የተደራጀውን አዲስ አወቃቀር እስከ ታች ድረስ የማውረድ ኃላፊነት ስለሆነ ፌዴራሉ ላይ ያለው
ከተማው እንደ አንድ መስተዳደር ራሱን ችሎ እስከ መስጊድ ድረስ ያለውን አደረጃጀት ማስቀጠል መቻል አለበት ማለት ነው። ስለዚህ ህዝቡ በሚፈልገው ሁኔታ ያን አደረጃጀት ውክልናውን ከዑለማዎቹም ይሁን ከዚህ ከመጅሊሱም የአስተዳደር ሰዎች ጋር ተወካዮቻቸውን በመላክ በአጠቃላይ የምክር ቤት እንትን የሚዋቀርበት ነገር ሂደቱን የማስፈጸም ኃላፊነት አለባቸው ማለት ነው እነዚህ። ስለዚህ ይሄንን ያካተተ መሆን አለበት ነውና አሁንም ከአሁኑ ደቂቃ ጀምሮ ከዋናው ርክክብ ከፕሬዚደንቶቹ ርክክብ በኋላ ከዘርፎች ጋር የሚደረጉ ርክክቦች በሂደት እየተከናወኑ ይገኛሉ። እስከዛ ድረስ ግን ሙስሊሙ በየመስጊዱም ያሉት ባለበት ሁኔታ ላይ ያለውን ነገር በተረጋጋ ሁኔታ ስሙዝ የሆነ የተመቻቸ ነገር ፈጥሮ ርክክቡን ሂደት የማሳካት ኃላፊነት አለበት ማለት ነው። ስለዚህ እነዚህ የነበሩት አመራሮች የአምስት ወራት ቆይታ እንኳን ቢኖራቸውም የተወሰኑት ከዛ በፊት የቆዩም ናቸው። ግን አሁን ያለው አመራር በርካታ ስራ ሰርቷል በእርግጥ እና ለውጦቹን ከውጭ መሆንን የምንሰማቸውም ነበሩ። ያንን የበለጠ አጠናክረን የምንሄድበትና የተሻለ ነገሮችን አመቻችተን የምንሄድበትን ነገር ማመቻቸት አለብን ማለት ነው። ስለዚህ ሙስሊሙ ለዚህ ነገር ከጫፍ እስከ ጫፍ ያለው እገዛ ማድረግ መቻል አለበት። እንግዲህ አጠቃላይ መሆን ያለበት ነገር ምንድን ነው? የኦዲት ስራዎች በጣም ኢምፖርታንት ናቸው። የኦዲት ስራው ሳይሰራ እከሌም እንደዚህ ነው እንደዚህ ምን ሆኖ መናገር ወይ መጠየቅ ተገቢ አይደለም። ከዚህ በፊት የተሰጠው መግለጫ በፌደራሉም ደረጃ ቢሆን ከዛ የዘለለ ነገር አይደለም። ምናልባት የኢንፎርሜሽን እጥረት ሊሆን ይችላል። የ2010 በጀት የተዘጋበት እስከ ሰኔ 30 2010 ድረስ ያለውን ሪፖርት በተመለከተ ሊሆን ስለሚችል የቀረበው 10 ሚሊዮን የሚባለው በካዝና የተገኘው ግን ያው 1 ሚሊዮን ብቻ ነው። ያ ማለት ዘንድሮ በዚህ በ7-8 ወር እኛ ስራ ከመጀመራችን በፊት ያለውን በሚመለከት አወጣጦቹ የነበሩት የአግባብ ያለው አወጣጥ ነው ወይ የሚለው ያን ብር እሱ በሂደት ተጣርቶ መቅረብ መቻል አለበት ማለት ነው። ከተጠያቂነት አንጻር የነበሩት ኃላፊዎች ሙሉ ዝግጁ ናቸው የሚጠየቁበት ነገር ካለ ሊጠየቁ እንደሚፈልጉ። ከዛ ባሻገር እኛም ትራንስፓረንት የሆነ ነገር ማድረግ ስላለብን ያለውን ነገር በአግባቡ ኦዲት ማስመርመረን ያለውን ነገር መግለጽ አለበት። ዘሴም ወይ በተመሳሳይ ሁኔታ ይሄኛውንም የአዲስ አበባንም በሚመለከት ያሉትን የትራንዛክሽኖች የዚህ የሂሳብ እንቅስቃሴዎች በሙሉ በአግባቡ በየአካውንቶቹ ያሉትን ወጪዎቹም ገቢዎቹንም ጭምር በማስላት ያለውን ነገር በግልጽ ለህዝቡ ማሳወቅ እንችላለን። ማለት የፌዴራሉን ወይስ የአዲስ ክፍለ ከተሞችን በሚመለከት? ክፍለ ከተሞችን በሚመለከት ያው ትልቁ ነገር ትላንትና ተሰርቷል። ክፍለ ከተሞቹም ጭምር ኦሬዲ ይሄንን የሽግግር እንትን ኢንዶርስ አድርገውታል፣ ተቀብለውታል። ስለዚህ ለዛ ዝግጁ ናቸው። ስለዚህ አዲስ የመጣው አካል 18 አባላቶች ያሉበት የቦርዱም የዑለማዎችም አካል እነዚህ በደረጃው በሚያዋቅሩት መዋቅር መሰረት የሚረከቡትን አካላቶች ካዘጋጁ በኋላ በተዋረድ ርክክቡ ይደረጋል ማለት ነው። ይሄ በሂደት የሚሰራ ነገር፣ ስራዎች እየቀጠሉ ሳይስተጓጎል ርክክቡ ይፈጸማል ማለት ነው። ዋናው ግን በአጠቃላይ የገንዘቡም እንቅስቃሴ የገቢውም ወጪውም አጠቃላይ ውሳኔዎቹም ከዚህ ስለሆነ የዚህኛው ርክክብ ዛሬ ኮምፕሊትድ ይሆናል፣ ይጠናቀቃል ዛሬ።
ከቀድሞ ፕሬዚደንት አብራሪ የሚመራው ቀድሞ መጅሊስ በርካታ መልካም ስራዎችን እንደሰራ በውጭ ማለት ሰምታችኋል። እኛም ሰማን። ከሰሯቸው መካከል የተለያዩ መስጊዶች ካርታ እንዲያገኙ የማድረግ እንደዚሁም ደግሞ የህግ ይገባኛል ጥያቄዎች በፍርድ ቤት ደረጃ ያሉ ጥያቄዎችን ለመመለስ የሚሯሯጡት ነገር አለ። አሁን ይሄ ርክክ በሚደረግበት ጊዜ በሚኖረው ክፍተት እነዚህ ቅድም እንዳልኩት እንግዲህ ስራዎች እየተከናወኑ ነው። በሂደት ርክክቦች የሚደረጉት ለምን ዘግቶ ማድረግ ስለማይቻል ማለት ነው። የነበሩ ኬዞች የተንጠለጠሉ ጉዳዮች የርክክቡ አካል እስከሆኑ ድረስ ስራዎቹ በሰው ኃይል አለ በእያንዳንዱ ዘርፍ ወይም መምሪያ ዘርፍ እነዛ ስራቸውን እየቀጠሉ የሚሄዱ ነው የሚሆነው ማለት ነው። ይሄን ግንዛቤ ውስጥ በማስገባት አዲስ የሚመጣውም አካል የትኛውን ቅድሚያ መስጠት እንዳለበት እያዩ የኮርት ኬዝም ይሁን የፍርድ ቤት ኬዞችም ካሉ ሌሎች ኬዞችም ካሉ እንደ እንትናቸው ትኩረታቸው እና አርጀንሲያቸው እየታየ ይሄ በዚህ ሁኔታ የሚፈጸም ነው የሚሆነው ማለት ነው። ያው በአጠቃላይ እንግዲህ ማስተላለፍ የምፈልገው አካል ምንድን ነው? የአንድነቱ ስራ ላይ ትልቅ ስራ መሰራት መቻል አለበት። ይሄ ለውጡ የመዋቅራዊ ለውጡ የፊዚካል የመዋቅር ለውጡ ብቻ ሳይሆን የስፒሪቹዋሊም ወደ አንድነት የሚመጣበት ነገር የበለጠ መሰራት መቻል አለበት። እኔም ሆንኩ ሌሎች እያንዳንዱ ሙስሊም በከተማ ውስጥ የምንኖር ከአሊሞቹም እስከ ታች እስካለው ሰው ድረስ እዚህ ላይ የራሱን አስተዋጽኦ ማድረግ መቻል አለበት። በየትኛውም አማራጭ የመገፋፋቱ ነገር በግሩፕ ነገር የማድረግ ነገሮችን ቶታሊ መጥፋት መቻል ያለባቸው ናቸው። በሂደትና ከኛው ጀምሮ ይሄን ነገር በአግባቡ እየሰበክን የምንሄደው መሆን መቻል አለበት እና በተግባር መሬት ድረስ ማውረድ መቻል አለብን። ህዝቡም ይሄን ተከትሎ ይሄንኑ ተመሳሳይ ሁኔታ ማድረግ መቻል አለበት። መስጊዶች ለዳዋ ክፍት መሆን አለባቸው። የከሌ መስጊድ የሚባሉ ነገሮችን እንዳካሄድ እንትን የምንለው ነገር አይደለም። ዳዋ ፕሮግራሞች በየትኛው መስጊድ ላይ ለሁሉም ክፍት ሆነው የሚደረጉበትን ሂደት አጠናክሮ መቀጠል ያስፈልጋል። አንድነቱ እንደዛ ሲሆን ነው የሚቀጥለው። ስለዚህ ብዙ ልዩነት የለውም። ይሄንን ግን እንዲሁ ባሉት የአመለካከት እንትኖች ምክንያት የመጣ ልዩነት የሚመስሉ ነገሮችን የማጥፋት ኃላፊነት የሁሉም ነው የሚሆነው ማለት ነው። ከዑለሞቹ በሙሉ እስከ አማኙ ድረስ ያለው ማለት ነው። ስለዚህ የአዲስ አበባ ሙስሊሞች በዚህ ሁኔታ ላይ የራሳቸውን ከፍተኛ አስተዋጽኦ ማድረግ መቻል አለባቸው። ስለዚህ ለውጡ እስከ ታች ድረስ ይመጣል። ለውጡ አለቀ የሚባለው የራሳቸውን ውክልና ሰጥተው ወደ ላይ ከላኩ በኋላ በአዲስ መልክ የሚዋቀረው የዚህ ምክር ቤት አባላቶችን በሚመለከት የሚደረጉ ነው። በሂደት እያንዳንዱ በክፍለ ከተማም ደረጃ በወረዳም ደረጃ ያሉ መስጊዶች ህብረቶች እንዲፈጠሩ እንፈልጋለን። ምክንያቱም እያንዳንዱ በአንድ ወረዳ ውስጥ የሚገኝ መስጊድ የራሱን የሆነ ሹራ ኮሚቴ ወይም ካውንስል ነገር ማቋቋም መቻል አለበት ማለት ነው። በቀበሌም ደረጃ ካሉ እንደዛ። ይሄንን እያጠናከረ ነው ወደ ላይ እስከ ከተማው መስተዳደር ድረስ መምጣት ያለበት። ክልልም ላይ ተመሳሳይ ወይ ነው የምንከተለው እና መስጊዶች በጣም ኢምፖርታንት ናቸው፣ በጣም አስፈላጊ ናቸው። ከታች ጀምሮ የሚመጡ የኮሚቴ ምርጫዎችም የዑለማ ምርጫዎችም የመስጂድ አስተዳደር ምርጫዎችም በሂደት የሚሰሩ ትልልቅ ስራዎች በመሆናቸው በእያንዳንዱ መስጊድ ውስጥ የሚገኙ የመስጊድ አማኞች አባላነት የሬጅስትሬሽን ወይ የምዝገባ ሂደቶች በሂደት ይከናወናሉ ማለት ነው። ስለዚህ ከታች ጀምሮ ለሚመጣው ውክልናው እስከ ከተማው ድረስ ላለው መነሻ ስለሆነ ይህንን አጠናክሮ የመቀጠል በአዲስ አበባ ከተማ ብቻ ሳይሆን በሁሉም ክልሎች ላይ በዚህ ሁኔታ መታገዝና እገዛ ማድረግ መቻል አለበት ማለት ነው። ሁሉም በዚህ አጋጣሚ ያው የመንግስት አካላቶችም ላደረጉልን ከፍተኛ መድረኩን እራሱ ማመቻቸት ትልቅ አስተዋጽኦ ስለሆነ በምክር ቤቱ ስም ምስጋናችንን እናቀርባለን። ቴንክ ዩ።